Ulati si sabattına. Aynen be. Ulati si mıntına. Aynen be. Ulati si atayına. Aynen be. Ulati si asırı. ውድ አቢሲ ነው ፋይን ተከታታዮች እንኳን ለ2010 አዲስ አመት በሰላም አደረሳችሁ። የባል ኩዌሽንስ ፕሮግራም ይዘንላችሁ መጥተናል እናም ይያያችሁት ዘና ፈታ እንድትሉ ጋብዘናችኋል። መልካም አዲስ አመት። እንኩ ታታሺ እንኳን መጣሺ ባበቦች መሃል እንም ነሽ ነሽ አረማ። እንኩ ታታሺ እንኳን መጣሺ ባበቦች መሃል እንም ነሽ ነሽ እንኩ ሰላም ነው ማለት ነው እሺ ዛሬ ያመጣን ሰላታ ያገሽ ጠይቃችኋለሁ። ሰላቱን ከመንሳችሁ ይሁን ካርዳላችሁ ማለት ተስማማ ብዙ በመለሰ ነው። እንዴት አወቅ ጠይቃችሁ እንጀምር። እንቁጣጣሽ ምን ማለት አዲስ አመት ማለት አው ማለት እንቁጣጣሽ ቃሏ ትርጉም ነበራት። እንቁጣጣሽ ማለት እንቁ ጣጣሽ ብዛት እንደው አይ እንቁ ማለት ያማረ የተዋበ እንደማለት ሲሆን ጣጣሽ ማለት ደግሞ ምን ነበር እንገርሽ ከሆነ እኔ እንጃ ጣጣሽ ማለት ይሄ ጣጣ ነገር ይመስለኛል። አቤቱ ከ ጣጣሽ እንኳን ቀጥተኛ ትርጉም አለ ጣጣ እንቁ ስከኔ ነው እንቁጣጣሽ ማለት እንቁጣጣሽ ነው። ጣጣ ሆነ ማለት ነው። ላይ ተሸለማ ነበር እሱ ልጅ አትጠይቅ ንቆበቅ እንቁለጣትሽ ንጉስ ሰለሞን ለንግስት ሳባ እንቁለጣትሽ ብሎ የጣት ቀለበት ምናምን ሰፊ ነው ታሪኩ። እንደው አፍቁ ይልል እንደው ምን ልሁንል። እሺ ወረፈ ተገይ ስንሄድ የዶሮ ቆዳ ብልቷ ነው ወይስ አይደለም? አይደለም የዶሮ ወራ ደግሞ ነው ደግሞ አው ይሆነ ነው ማን ዴ አይደል ነው አይድ ቤተ መንግስት ቤተክርስቲያን
አይተኩስም። ጃልሜዳ መሰለኛ ጃልሜዳ ነው። ቀጣይ ጥያቄ፣ ሴት ዶሮ 12 ብልት ካላት ወንድ ስንት ይኖራል? ዶሮ ዶሮ ነው 12 ነው ያለው። 12 ነው 12 እኩል ይመስለኛል። 12 ተሰሙልኛል። ያ 12 ነው ለማጥቃት ሲል ስንት ይኖራል? 13 አንድ ያኛው ሳይቆጥር 12 ነው የምንለው። ያኛው ነው እንቁጣጣሽ እንኳን መጣሽ ማማ ወሽማል እያልሽ ምዘፍ ነው ዘፈና ነው ስሙ ማሪቱ ለገሰ። ማሪቱ ለገሰ። ማሪቱ አስራውቀ እንቁጣጣሽ እንቁጣጣሽ እንኳን መጣሽ ለአዲስ አመት ዝበን ተባልክ ጭራ ቀረሽ። ዘመን የሰላም የደስታ የብልጽግና ለወጣቱ ደግሞ ጥሩ ብርሃን የሚገለጥበት ዘመን ያድርግ። ላከበራችሁኝ እና አሁን ለጠራችሁኝ እግዚአብሔር ያክብራችሁ። እንቅልፋታ ይምታችሁ፣ ሾክ አይውጋችሁ፣ ተኝቶ መንቃት ሙሉ መግባት ያድልልኝ። በተረፈ መድኃኒዓለም ይሙላበት።